ከዜናዎቹ ጋር ኢየሩሳሌም ተክለ ጻድቅ ነኝ። በአርሲ ዞን ሸርካ ገቤሳ ወረዳ በኦነግ ገዳይ ቡድን 6 ተሽከርካሪ ተሳፋሪ መታገቱን የኢትዮ 360 ምንጮች ገለጹ። ተሽከርካሪው ከመታገቱ አስቀድሞ በተሽከርካሪው ላይ ጥቃት የከፈተው ይኸው ገዳይ ቡድን በተሽከርካሪዎች ውስጥ ከነበሩትና ገንዘብ ያስገኙልኛል ካላቸው ተሳፋሪዎች በርካቶቹን አፍኖ መውሰዱንም ገልጿል። እስካሁንም ድረስ በዚህ ገዳይ ቡድን የታፈኑ ተሳፋሪዎች ቁጥር ምን ያህል እንደሆነ ሊታወቅ አለመቻሉንም ገልጸዋል። ይሄ ቡድን ተሽከርካሪዎቹ ላይ ከፍቶት በነበረው ጥቃትም አንድ ንጹህ ተሳፋሪ ሲገደል ሌላው ደግሞ መቁሰሉንም ገልጸዋል። ሸርካ ወረዳ በዚህ ሰዓት ሙሉ በሙሉ አስፈሪና የዚህ ገዳይ ቡድን መናኸሪያ ከሆነ መቆየቱን የሚናገሩት ምንጮቹ በዚህ አካባቢ በተከታታይ ቀናት የሚካሄደው አፈናና ግድያም አሁንም መቀጠሉን ገልጸዋል። የአማራ ፋኖ በጎጃም የፈንድቃና የቸር ተከል ፋኖች ደብረ ማርቆስ ከተማ መሀል ድረስ በመግባት ሁለት ባንዳዎች ላይ እርምጃ መውሰዳቸውን አመራሮቹ ለኢትዮ 360 ገለጹ። በዚህ ድንገተኛ በማካሮፍ ሽጉጥ ብቻ በተወሰደ ጥቃት አንዱ ወዲያውኑ ላይመለስ ሲሄድ፣ ሁለተኛው ደግሞ በሞትና በህይወት መካከል ሆኖ ወደ ሆስፒታል ቢወሰድም ሊተርፍ አለመቻሉን የገለጹት ከማካሮፉ ጥቃት በተጨማሪ በፈጸሙት የቦምብ ጥቃት ቁጥሩ የማይታወቅ የሰው በላውና የባንዳው ቡድን መጎዳት መውጣቱንም አስታውቋል። በተደጋጋሚ ወደ ከተማዋ በድንገት የሚገባ የፋኖ ኃይል ጥቃት የተደናገጠው የሶበላና የባንዳ ቡድን ዛሬ ከተማዋን በተለያዩ አቅጣጫዎች ለማስከበብ ጥረት ሲያደርግ መዋሉንም ጨምረው ገልጸዋል። ይህ በእንዲህ እንዳለ የአማራ ፋኖ ሸዋ ጠቅላይ ግዛት እዝ የአጼ ዳዊት ክፍለ ጦር ቀስተህነ ብርጌድን በአንድ ወር ብቻ ቁጥራቸው ከ67 በላይ የሚሆኑ የመከላከያ ሰራዊት አባላት ከነ ሙሉ ትጥቃቸው መቀላቀላቸውን የብርጌዱ ሚያደሪያና ኮሚኒኬሽን ክፍል ለኢትዮ 360 ገልጿል። ዛሬ ብቻ ይላል ክፍሉ በሸዋ ጠቅላይ ግዛት መርሐቤቴ አውራጃ በሚዳ ሬማ ወረዳ በሬማ ከተማ የሰው በላው የ83ኛ ክፍለ ጦር አባላት የቀስተነ ብርጌድን ከነ ሙሉ ትጥቃቸው መቀላቀላቸውን አስታውቋል። የደቡብ እዝ አካል ነው የሚባለው ስብስብ መነሻውን ከሶማሌ ክልል አድርጎ በሸዋ ጠቅላይ ግዛት መርሐቤቴ አውራጃ በሚዳና ሬማ ወረዳ ለአንድ ወር ያህል መሽጎ ከቆየው ከዚህ ቡድን በየቀኑ የአማራ ፋኖን ከነ ሙሉ ትጥቁ የሚቀላቀል ኃይል መኖሩን ጠቁሟል። እንደተለመደውም ዛሬም ከፍተኛ ቁጥር ያለው ኃይል የቀስተን ብርጌድን ሲቀላቀል፣ ይህ ደግሞ በአንድ ወር ውስጥ የከዳውን የሰው በላውን ቡድን ቁጥር 67 ያደርሰዋል ብሏል። ይህ በእንዲህ እንዳለም በሬማ ከተማ ዙሪያ ረቡዕ መስከረም 1 2017 ዓ.ም በሬማ ከተማ ዙሪያ የቀስተን ብርጌድ እንዳይመለስ አድርጎ የሸኘው የሰው በላ ቡድን ቁጥር ወደ 47 ከፍ ማለቱን አስታውቋል። ይህም እስከ ዛሬ ዕለት ድረስ በየአርሶ አደሩ ማሳ ውስጥ የጠላት አስከሬን በመገኘቱና አርሶ አደሩ ይህንን አስከሬን እየሰበሰበ ሲቀብር በመክረሙ መሆኑንም ገልጿል። በተያያዘ ዜና የአማራ ፋኖ ሸዋ ጠቅላይ ግዛት እዚህ አስቴ ጉማ ተራራ ክፍለ ጦር የሰው በላው ስብስብ የፋኖ ኃይልን ከህብረተሰቡ ነጥላለሁ በሚል የሚሰራው ስራ መቼም የማይሳካ መሆኑን የሚያሳየው ህብረተሰቡ በግልጽ ለፋኖ ኃይል ያለው አመለካከትና በየጊዜ የሚያደርገው ድጋፍ ነው ሲል የክፍለ ጦሩ ቃል አቀባይ ፋኖ አብርሃም ለኢትዮ 360 ገልጿል። አዲስ ዓመትን በድልም በደስታም ታጅቡ እያከበሩ መሆኑን የሚናገረው ቃል አቀባዩ ፋኖ አብርሃም ሰሞኑን ወደ 20 የሚጠጉ የሰው በላው ቡድን አባላትም የፋኖ ኃይልን መቀላቀል ቸውን ተናግሯል። ገና ሳይዋጋ እየፈረሰ ያለው የሰው በላው ቡድን የፋኖ ኃይል በህብረተሰቡ ዘንድ ያለው ተቀባይነት እንዴት ነው ቢልም፣ የአንጾኪያ ዋሻ ቀበሌ ነዋሪ ደግሞ በቤቱ ያዘጋጀው ምግብና መጠጡን ይዞ መጥቶ አንድነቱንም ህብረቱንም ከፋኖ ጋር ሆኖ አሳይቷል ሲል ገልጿል። አማራ ፋኖ እንግዲህ ሸዋ ጠቅላይ ግዛት እዝ አስቴ ጉማ ተራራ ክፍለ ጦር ቃል አቀባይ አብርሃም እባላለሁ። እንግዲህ በዓልን በድልም በደስታም ታጅቡ በዓልን እያከበርን ነው እኛ የምንገኘው። በሰሞኑም ብዙ ውጊያዎች የተደረጉ ሂደቶችን እያከናወንን ነው የምንገኘው። የአብይ ሰራዊት በእርግጥ ከውጊያውም በላይ ውጊያ ገና ሳይደረግባቸው የፈራረሱ ነው የሚገኙት። ሰሞኑም በእርግጥ ወደ 17 ወደ 20 የሚጠጉ መከላከያዎች እንዲሁ የከዱ አሉ። ዝም ብለው እየመጡ ፋኖ ያለበት እያሉ ዙሪያውን ስላ ያለን እየመጡ እየተከበቡን ሲል እየተቀላቀሉ ነው ያሉት። እየፈረሰ ነው ያለው ማህበረሰቡም በዚሁ ልክ በጣም በሚገርም ሁኔታ አብይ እንደሚያወራው ሳይሆን አብይ ከህዝብ አሁን ትልቁ ስጋት የሆነበት የአብይ ሂደት በጦርነት ውጊያ እንዳልቻለ ገብቶታል። ስለዚህ ፋኖና ህዝብ ደግሞ ተጣምሯል፣ እንዴት ማስወጣት እችላለሁ የሚል ሂደት ነው ብዙ ጊዜ የሚሞክረው። አሁን ይህ ፋኖ እንዴት ነው ለህዝቡ ያለው ቅቡልነት ከህዝቡ ጋር ያለው ነገር ምንድን ነው የሚለው መግለጫ የሚሆኑ ናቸው። ማህበረሰቡ የጠ
የጠመቀውን ጠላ ዳቦን ጀራ ሳይቀር የእኛ በዓል ፋኖ ነው በሚል ነው በቃ ድንገት በቃ መጥተው ያለ ትዕዛዝ ሲያመሸንሹን በዓል ያስከበሩን እና ህዝባችን በዚህ ልክ ነው የአብይ አህመድ ሰዓት ከህዝቡ ፋኖ ሊነጥ ይላል። ለውጊያ ጊዜ የሌለው ቦታ ለመቆጣጠር ጊዜ የለው ሀይሉ እሱ ደግሞ ህዝብን ልነጥል የሚል ሂደት እየሄደ በእርግጥ ደህንነቶች ነው የሚል ከወጥ የሶበላ ቡድን ለመዋጋትም ሆነ ቦታ ለመቆጣጠር አቅም የሌለው ይኸው ስብስብ የደህንነት ሰዎች ናቸው ብሎ የላካቸውም ቢሆኑ የፋኖ ኃይልን ከመቀላቀል ውጪ ምንም ማድረግ አልቻሉም ሲልም ይገልጻል። የፋኖ ኃይል የወጣበትን ዓላማ በትክክል እያሳካ መሆኑን ማሳያው ደግሞ ሌላው ህይወት ቢኖር የሚሰጠው ህዝብ ከጎናቸው በመቆሙ መሆኑንም ይገልጻል። ወታደሩ ለውጊያም እሱም ጊዜ የለውም ቦታ መቆጣጠር ጊዜ የለውም። ግን ህዝቦችን እንግዲህ በደህንነት በመላክ የተለያዩ ነገር ልስራ ብሉ እንኳን ደህንነቶች ቢላኩ ደህንነቶቹ ራሱ ከዛ ተልከን እንኳን በሰላም ወደዚህ ገባን እንጂ ያው ወደ ህዝቡ ከመቀላቀሎች የሚያመጡት ከርተው ከመግባቶች የሚያመጡት ታሪክ የለም። ይህም እንግዲህ አስቴ ጉማ ተራራ ክፍለጦር ህዝባችን እዚህ ጋር የነዋሪዎቹ ድምጽ ይህንኑ ጠላውን የጠመቀውን የጋገረውን ዳቦ እንጀራውን በመሶብ እያደረገ እንግዲህ ቪዲዮ ላይ እንደምታዩት ደስታውን ገልጿል። ለፋኖ ያለውን ክብር ገልጿል። በጣም እኛም ደስ ብሎን እውነት የወጣንበት ዓላማ በአግባቡ እያካሄድን እንደሆነ የሚያሳይ ትልቅ እንግዲህ ህዝቡ ፋኖ ጋር ሄጄ እንካልበላው የጠመቁትን ለሱ ካልሰጠው ምንም በዓል አላከበርኩም በሚል ነው ህዝቡ እዛው ላይ የሚናገሩት ነገር አለ። ደስታ የሚሰጥ በቃ ያለውን አቅም ጨርሶ ሌላ አቅም ቢኖር ተሰክቶ ሌላ ህይወት ቢኖር ተሰክቶ የሚሰጠው ህዝብ ነው እና እየታገሉለት ያለ ነው። እኛም እንደ አስቴ ጉማ ተራራ ክፍለ ጦር እንግዲህ እንኳን አደረሳችሁ ማለት እንፈልጋለን። በየሁሉም ቦታ ያለ የአማራ ፋኖ በሙሉ እንግዲህ እንኳን አደረሳችሁ የማለት መልእክት ነው የሚኖርም። በነገራችን ላይ ይህ ትግል ድሉ ፋኖ ድሉ የአማራ ይሁን የአማራ ፈኖ ተመጣ ወዲህ ያው ሰላም አግኝተን የሰላም አዝመራ እያዘመርን ነው። አዝመራው ራሱ ፋኖ ተመጣ ወዲህ ያለ አዝመራ ለማየት ያስፈራል እና ተበልግ ተመህር ጀምሮ ፋኖ ተመጣ ጀምረን በጣም ባለ ሀብት እየሆንን ነው። ብናወጣውም ለፋኖም ዘወትር ቀን ወጣ ብናወጣለትም አያልቅብንም። ሀብታም ነው የእኛ ፋኖ እና ወደፊትም ትግላችንን ማንኛችንም ሴት ወንድ ታንል ጠላታችን እስተጣልን ድረስ በምግብም ሆነ በጦርነትም ሆነ በማንኛውም ታናፈገፍግ ለዚህ ለአማራ ትግል ወደኋላ አንልም እና መጣም ፋኖ እንወደዋለን እናፈቅረዋለን። የሚቸገረውን ነገር ብቻ ይጠይቀን እና ጦርነታችንን ያለውን ጦርነት በሰላም እናጠናቅቀዋለን። አንድም ሰው ታይነካብን። በጦርነት ላይ ገብቶ ግን አንዳንድ መነካት አይቀርም። ለዛ መቆጭቆጭ የለብንም። ጨርሻለሁ። እናመሰግናለን። በጣም እናመሰግናለን። እስኪ ገች እስኪ ሀሳብ ስጥ። እሺ፣ አመሰግናለሁ። እኛ ዛሬ ዋሻ ነገር ህዝብ ዛሬ የተለያየ መስተንግዶ ያመሳ መስተንግዶ ይዘ የቀረበው ፋኖ ማለት ኑሮ ሳይኖረው ቀርቶ ወይም ደግሞ ለተለያየ ምግብ በማግኘት አይደለም እና የመጣው ለአገር ለአማራ ነው እና የወጣው። እኛ ደግሞ ማህበረሰባችን በመቀስቀስ እዚህ ከእናንተ ጋር አመት በዓል ለማክበር ከወንድሞቻችን ጋር ከፋኖ ጋር አመት በዓል ለማክበር በየአደረጃጀቱ ከሎጂስቲክ ጀምሮ እስከ ልማት ድረስ እስከ ልማት ቡድን ድረስ በማደራጀት ዛሬ በቅስቃሴ ያው ያለውን ቤት ያፈራውን ማለት ነው እንደኛ እንደ ወግና እንደ ባህላችን ያለውን ነገር ይዘን አጠቃላይ መዋቅሩን እዚህ ተገኝተናል። ስለዚህ ከፋኖ ጋር ወደፊት ነን፣ አንጠራጠርም፣ እናሸንፋለን።
ትግሉ ድሉ በፋኖ እጅ ነው የሚለው ፋኖ አብርሃም፣ አሁን ከፋኖ ኃይል የሚጠበቀው ድላችንን እንዴት እንጠብቀው፣ 4 ኪሎን እንዴት እንቆጣጠረው የሚለው ብቻ ነው ይላል። ድሉ የሁሉም ብሔር ብሔረሰቦች እንዲሆንም አሁን ላይ ፋኖ ድሉን እጁ ላይ አድርጎታል ሲል ገልጾታል። ይህን ደግሞ ህዝቡ በራሱ አንደበት የገለጸበት ነው ሲልም ይናገራል። እንደ አስቴ ጎማ ተራራ ክፍለ ጦር በአዲሱ ዓመት 2017ም የአማራ ህዝብን ብቻ ሳይሆን ኢትዮጵያዊ ብልሚያ የሚያቀነቅነውን አርዳለሁ ብሎ የተነሳውን ሁሉ ሊያርድ የመጣ አካልን ማስቆም ነው ሲልም ይገልጻል። ስለዚህ ድሉን ጨብጦ ያለው የፋኖ ኃይል በአዲስ ዓመት ደግሞ ባንዲራው መከባበሩና ያቺ ኢትዮጵያን ለናፍቀቻቸው ሁሉ እንዴት ድሉን እናብስራቸው ብለን የምንጀምርበት ዓመት ነው ሲልም ገልጾታል። ድሉ የአማራ ይሁን የሚባልበት ጊዜ አልፏል። አሁን ድሉ ይዘ ነው ጨብጠ ነው ያለ ነው። እውነት ለመናገር ድሉ የፋኖ ይሁን የሚለውን አልፈን አሁን ድሉ የኛ ነው። እኛ የሚጠበቅብን እንደ ቅድመ አያቶቻችን ጥበብን ተጠቅመን እንዴት ድላችንን እንጠብቅ፣ እንዴት ለኢትዮጵያ ውስጥ ላሉ ብሔር ብሔረሰቦችም ይሁን አማራ ክልል ውስጥ ያሉ ታጋዮቻችንም እኛም ህዝቦች እንዲሁም ከኢትዮጵያ ውጭም ያሉ ኢትዮጵያውያኖች ሆኑ ድላችን እንዴት እናብስራቸው፣ እንዴት እንቆጣጠረው አራት ኪሎ የሚል ካልሆነ በቀር ድሉ እጃችን ላይ ነው። እንኳን አደረሳችሁ ማለት እንፈልጋለን። ለእናንተም እንኳን አደረሳችሁ፣ እግዚአብሔር ያክብርልን፣ ትልቅ ስራ ስለሚሰሩም የማለት መልእክት አለን። በተረፈ ግን በአብዛኛውን ነገር ህዝቡ ራሱ ሁሉን ነገር ማዕዱን አንጥቶ ራሱ መልእክቱን ያስተላለፈበት ቪዲዮ ስለሆነ እዛው ላይ የምናየው። እናመሰግናለን፣ እንኳን አደረሳችሁ ማለት ነው የምፈልገው። አስቴጉማ ተራራ ክፍለ ጦር 2017ን እንግዲህ የአዲስ ዓመት ጨቋኞችን ታሪክ አድርገን የአብይን ሂደት የአማራን ህዝብ አርዳለሁ ኢትዮጵያን፣ በነገራችን ላይ የአማራን ህዝብ ብቻ አሁን ሌሎቹ ግንዛቤ እንዲሰጣቸው የአማራን ህዝብ ብቻ ሳይሆን ኢትዮጵያ እያለ የሚያቀነቅነውን አርዳለሁ ጨቁናለሁ ብሎ የመጣን ታሪክ አድርገን አልፈን አዲስ ምዕራፍ የምንጀምርበት አመት በዓል ነው ብዬ ነው መግለጽ የምፈልገው። ምክንያቱም ድሉ የአማራ ይሁን ድሉ የህዝብ የአማራ ህዝብ ይሁን ድሉ የፋኖ የሚለውን አልፈን ድሉን ጨብጠ ነው የምንገኘው። ድሉ እኛ ላይ ነው ይዘነዋል። ዛሬም ነገ የምናገረው ነገር አዲሱ አመትን ግን ድሉን እንዴት እናብስር፣ ከኢትዮጵያውያኖች በሙሉ ወዳለች ባንዲራው ለናፈቃቸው፣ እውነት መከባበሩ ለናፈቃቸው፣ ያች ኢትዮጵያ ለናፈቀቻቸው እንዴት እናብስር የሚለው ነው። ይህን ታሪክ አልፈን አድርገን ደስታችንን ድሉን የምናበስርበት አዲስ ምዕራፍ የምንጀምርበት በእርግጠኝነት አመት ነው። የአዲስ አበባ ከተማ መለያ ከሆኑ አንድ የሆነውና የቤላና አካባቢው ከመስከረም 22/2017 በኋላ እንደሚፈርስ ለነዋሪው መነገሩን ኢትዮ 360 ምንጮች ገለጹ። ኢትዮ 360 በተደጋጋሚ ታሪካዊና በርካታ የቀድሞ ሰራዊት ቤተሰቦች መኖሪያ መሆኑ የሚነገርለት የቤላ ሰፈርና አካባቢው ሊፈርስ መሆኑ በተደጋጋሚ በመረጃው ይፋ ማድረጉን ያስታውሳሉ። እናም ዛሬ መስከረም 3/2017 ዓ.ም የቤላና አካባቢው ነዋሪ ስብሰባ የጠራውና የሰበላው መሪ ተልእኮ አስፈጻሚ አዳነች አበቤ የሚመራው አዲስ አበባ መስተዳደር ቤካ ክፍለ ከተማ ጥንታዊቷን ቤላ ከመስከረም 22/2017 በኋላ እንደሚያፈርስ ለነዋሪዎቹ መግለጹ ምንጮቹ አስታውቀዋል። ቤካ ክፍለ ከተማ ቤላ በሚገኙት ወረዳ 3፣ 4ና 5 የሚገኙ ነዋሪዎች ዛሬ ቤካ ክፍለ ከተማ በሚገኙ 3 የተለያዩ አዳራሾች ስብሰባቸው ቤታቸው እንደሚፈርስ በግልጽ ተነግሯቸዋል ይላሉ። በዚህም የማፍረስ ዘመቻ ከ10 ሺ በላይ ቤቶች እንደሚፈርሱና ከ500 ሺ የማያንሱ ዜጎች ደግሞ አደባባይ ላይ እንደሚወድቁም ነው የኢትዮ 360 ምንጮች በመረጃቸው ያረጋገጡት። አቶ ሞገስ ባልቻን የመሳሰሉ የክፍለ ከተማው የሰበላው ቡድን ታዛዥ አሽከሮች ለግል ቤት ባለ ይዞታዎች ገንዘብ እንደሚሰጡና ነገር ግን ቤቱ ለሚፈርስበት ለሌላው ነዋሪ የሚሰጡት ተለዋጭ ቤት ባለመኖሩ ቦታ ፈልገው በላስቲክ መጠለያ እንዲሰሩ እንደተነገራቸው አስታውቋል። የዜግነትን ክብር ባዋረደ መልኩ ቤት አፍርሶ ላስቲክ ወጥራችሁ ተጠለሉ በሚል በአደባባይ የተናገረው ይህ ስብስብ የቀበሌ ቤት ተከራዮችም ገንዘብ መክፈል ከቻሉ የጋራ መኖሪያ ቤት እንደሚሰጣቸውና ይህንን ማድረግ ካልቻሉ ግን እንደ ሌሎቹ ጎረቤቶቻቸው ሁሉ ላስቲክ ወጥረው እንዲጠለሉ እንደተነገራቸው አስታውቋል። ተፈናቃዮቹ ደግሞ ማዘናጊያ ነው እንጂ ኮንዶሚኒየሙንም ቢሆን ለተረኞቹ አከፋፍላችሁ ጨርሳችሁታል በሚል በድፍረት መናገራቸውን አንስተዋል። ህዝቡ በፈረንሳይና ቤላ መገንጠላ ላይ ስንኖር ኢትዮጵያዊ ስንሞትም ኢትዮጵያ የሚለው ቃል የደገመው ነዋሪ እንኳን ሞቶ አይደለም ቆመውም ኢትዮጵያዊ ሊሆኑ እንዳልቻሉና በቆረቆራት ከተማ ሁለተኛ ዜጋ መደረጋቸውን በግልጽ እንባቸውን ሲራጩና ሲናገሩት መዋላቸውንም ጠቁመዋል። ለልማት ተነሺዎች የወጣውን አዋጅና መመሪያ በመጣስ ምትክ ቤት
ቤት ሳታዘጋጁ በአጭር ጊዜ እናፈርሳለን ማለት ህግ የለም እንጂ ድርጊታችሁ ወንጀል ነው፣ እናንተን የሚያስጠይቃችሁ ነበር በማለት ተሰብሳቢዎቹ በግልጽ መናገራቸውን አስታውቀዋል። የአዲስ አበባን ነባር ሰፈሮች በማፍረስ አዲስ አበባ ማፈናቀሉን ያጠናከረው ገዳይ ቡድን ካሳንችስን፣ ቤላን፣ ገዳም ሰፈርን በዚህ ወር አፍርሶ ለማጠናቀቅ ማቀዱንም ኢትዮ 360 በተደጋጋሚ በመረጃው ማውጣቱን አስታውሰዋል። በመጨረሻም ከአዲስ አበባ ከተማ ተሰርቆ በተወሰደውና ሸገር የሚል ዳቦ ስም በተሰጠው አካባቢ የሚኖሩ ኢትዮጵያን የኤሌክትሪክ ኃይል በማቆራረጥና አላግባብ ገንዘብ የሚጠይቃቸው የሰው በላው ስብስብ እየተሰቃዩ መሆኑን ነዋሪዎቹ ለኢትዮ 360 ገለጹ። ከአዲስ አበባ እንዲነጠሉ ከተደረጉ አንድ ዓመት ያህል ጊዜ እንዳስቆጠሩም ይናገራሉ። በተለምዶ ጸበል ማዶ ተብሎ በሚጠራው አካባቢ የኤሌክትሪክ አገልግሎትና ልማት ተብሎ በሚመጣው ነገር በመሰቃየት ላይ መሆናቸውን አመልክተዋል። በየጊዜው የኤሌክትሪክ መስመሩን ለሚበጣጠሰው አካል አቤት ሲሉ መጀመሪያ የሚነገራቸው ብር ሰብስባችሁ ጠብቁ የሚል መሆኑንም አንስተዋል። አንድ አመት አካባቢ ምናምን ነገር ይኖራል። በዚህ ሸገር ሲቲ በተባለ ዙሪያ በዛ ከሆነ በኋላ ጸበል ማዶ በተለምዶ ጸበል ማዶ የምትባሉ እና አሁን በእነሱ ወዳብልልኝ ምናምን ብሎ ጋር አሁን ሸገር ሲቲ ከሆኑ በኋላ ማለት ነው። እና ብዙ ጊዜ መብራት ብታይ በተለይ መብራት በጣም እያስቸገረኝ ያለው ነገር መብራት እና ይሄ ልማት ነገር መብራት የሚገርምሽ ነገር ከዋናው መስመሩ አድሆድኛ ከኛ አልፎ መሄዳለና እሱ ሲበጠስ የሚገርምሽ ነገር ምንድነው ስሩ እንዲሰሩ እንኳ ስታመለክች በቀጥታ ብር ሰብስበሽ መጠበቅ እንዳለብሽ ነገር ይኖርሻል። ከዛ ብር ይሰበስባል። ብር ከተሰበሰበ ራሱ ብሩ ካነሳቸው በራሱ አይሰሩም። ካልሆነ ደግሞ ከሰሩ ደግሞ ምንድነው የሚሆነው መሰለሽ ነገ ወይም ከነገ በኋላ እንዲበጠስ ይሆናል። በተለይ በዚህ በባህር ዙሪያ በቃ አብዛኛውን ያለ መብራት ነው በቃ ሰርት ነሳት ይመጣል። የሆነ ሰዓት ይሰሩታል ይሄዳል ምናምን ጊዜው በየጊዜው የኤሌክትሪክ መስመሩ እንደሚበጣጠስ የሚናገሩት ነዋሪዎቹ ይህንን ተከትሎ ህይወታቸው አደጋ ላይ መውደቁንም ጠቁመዋል። ይህን የተበጣጠሰ ገመድ የሚቀጥለውና ብር ሰብስቡ የሚለው የባለጊዜው ስብስብ ለማነጋገር ደግሞ የግድ የእሱን ቋንቋ መናገር አስፈላጊ ነው ሲሉም ያነሳሉ። ከአካባቢ ኤሌክትሪክ የተበጣጠሰ መሆኑና ብር እየተጠየቁ መሆኑን ማመልከታቸውን ተከትሎ አንሰራም ወደ ማለት የሄደ ይኸው ስብስብ መሆኑንም ይናገራሉ። ባለሙያ ተብሎ የሚላከውና ምንም ባለሙያ የነካ በማይመስል መልኩ መስመሩን ቀጥሎ የሚሄደው አካል ያስመረረው ህዝብም ካልሆነ ሙሉን ቆራርጡትና አንደኛችንን በሻማ እንኑር ወደሚል ውሳኔ መሸጋገሩንም አንስተዋል። መብራት ሲጀመር መብራት ምንም ጊዜ ሌለ እንዲህ ነው በቃ መብራት አሁን የሆነ ሰዓት ይበጠሳል። በቃ ደግሞ የሚበጠሰው ደግሞ ማለት ነው በቀደም ከሳምንት በፊት አካባቢ የላኩላቸው ዋናው ሰዓቱ ተንጠልጥሎ እዛው በሩ ላይ ከዛ በእንጨት እንደምንም ትንሽ ጠጋ ተባለ። እንዴት እንውጣ ወደ ውጭ ማለት ልጆች አሉ እዛ ከበር ላይ ዋናው ውጭ በር ላይ ሴቶች በዛ እነዛ አሉ። በቃ እኛ አደጋ ላይ ያለ ነው እንደዚህ ነው ያለን እንኳ ብለን ሄደን ስንለን በቃ ምንም ነገር የሚባለው ነገር ይሄ ነው። በቃ ብር አሰባስብ በቃ ብር አሰባስብ ነው። ከዛ በዛ ላይ የሚያናግርሽ ነገር ያዎችን ቋንቋ በኦሮምኛ ማውራት ካልቻልሽ ደግሞ እንዲያውም ሲጀመርም አያናግርሽም ሁሉ ማለት ነው። ኦሮምኛ ማውራት አለብሽ ካልሆነ ትናይቻ አያዳምጥሽም ጭራሽ እንዲያውም ማለት ነው። ራሳቸው ባለሙያዎቹ የባለ ጊዜዎች ናቸው። እዛ እንዲያውም የሆነ ሰዓት እንደዚህ አይነት ነገር የሆነ ሰው ያለን ግን የሆነ ሰው ከዚህ ማን እንዳመለከተ ብቻ ባናገር መብራት እየተበጠሰን እና እንደዚህ እያደረግን ነው እና ብር እየተጠየቀን ነው ምናምን ነገር ብሎ የሆነ ሰው አመልክቷል ይመስለኛል ዋናው ላይ ማለት ነው። እና ጭራሽ ያ ነገር ከተነገረ በኋላ ጭራሽ በቃ አንሰራም አሉ። እንዲሁም ጭራሽ ማለት ነው አንመጣም አሉ ጭራሽ ማለት ነው። ከዛ እንዲያውም እንደገና ተርማምተን በቃ ለምነን በቃ እኛ ህይወታችን አደጋ ላይ ነው ያለው ካልሆነ ይበጠስልን ጭራሽ ህዝቡ ማለት ነው ሰው ማለት ነው በቃ ካልሆነ ይነሳለን በቃ ጭራሽ ምም በቃ በሻማና በሌላ ነገር ምናምን እንኖራለን በቃ ይነሳልን ካልሆነ ምክንያቱም እኛ ህይወታችን አደጋ ደቅም ነው ይነሳልን ምን ያደርግልና ምናምን ብሎ ሁሉ ጠየቁ። እዛ እንደቀደም ተሰራ። አሁን ራሱ እንዲሁ ራሱ ሳይበጠስ ራሱ ብታየው ትስጊያለሽ። እንኳንስ መብራት የልብስ ማጠቢያ የልብስ መስቀያ ገመድ ራሱ እንደዚ ይሰቀል የሚገርምሽ ማለት ነው። ያለ ሲኒ ገመድ ያለ ሲኒ ፖሉ ላይ ያለ ሲኒ ማለት ነው ገመዱን እንደዚህ አዙሮ ያስራል እንጨት ረን ያ ዝም ብሎ ፖሉ ላይ በጣም የሚገርም ስራ ማለት ነው።
በየሳምንቱ ብራምጡ በሚል ህብረተሰቡን እያሰቃየ ያለው የሱብስባል ክፍል የሚለውን ነዋሪ ደግሞ አካባቢውን ልቀቅ የሚችል ይኖርበታል በሚል እያስጠነቀቃቸው መሆኑንም ያነሳሉ። በሳምንት ሁለት ጊዜ በልማት ስም ብር የሚጠይቀውና መሬቱ የኛ ነው የሚለው አካል የሚልክ ሳተላይት ቴሌቪዥንን የሚከታተለው ነዋሪ ማን ነው በሚል ፍተሻ እያደረገ መሆኑንም ጠቁመዋል። የልማት ነገር ልማት በሳምንት በገታ በሳምንት ሁለት ጊዜ ምናምን ይመጣል እና በሳምንት ሁለት ጊዜ ሲመጡት ምንድነው ሁለት ሺህ ብር ነው የምትጠይቃለሽ፣ ሶስት ሺህ ብር ትጠይቂያለሽ። ከዛ በኋላ አድር የለም በቃ እንደዚህ ነው ምናምን አይነት ነገር ምላሽ ከመለሽ በገታ ወይ ቤቱን ለቀሽ ውጭ ነው የምትባይ። በቃ ካልቻል ቤቱን ለቀ ውጣ በቃ። ምክንያቱም ሚችል ይኖርበታል ልቀቁና ብዙ ለምን መሬቱ የመንሰው መሬቱ ኦሮሚያ ነው አይነት ምላሽ ነው እየተሰጠን ያለው እና ይህ ነገር ያው ድምፅ እንደተሆኑን በተቻለ መጠን ለማለት ነው እና የእናንተ ሚዲያንም እንደምንከታተል ድርሻችን ሁሉ እየተፈተሸ እና በጣም አስቸጋሪ ነው። ደግሞ አሁን ያለንበት ያው የማንነታችን ትንሽ ለዕለቱ የያዝናቸው ዜናዎቻችን እስካሁኖቹ ነበሩ። ጤና ይስጥልን።